በዛሬው ዕለት እኛን ለመቀበል ገና በማለዳ ተነስታችሁ ብዙ እንደደከማችሁ አውቃለሁ። ሰሞኑንም ዝግጅት ስታደርጉ በጣም ደክማችኋል። ንግግር በማብዛት ጀምራችሁ ብቻ አይደለም ሰሞኑን በሙሉ ብዙ ዝግጅት ስታደርጉ ነበር። የአዲስ አበባ ወጣቶች በተለይ ለእናንተ እሄ እንደናንተ ተወልጄ ያደኩበት ከተማ ነው። ለዚህ ከተማ ወጣቶች ለእናቶቻችሁ ለአባቶቻችሁ መከራ ስቃይ ፍዳ ደንታ እንዳይኖርኝ የሚያደርገው እዚች ምድር ላይ እዚች መሬት ላይ እዚች ከተማ ላይ እትብቴ በመቀበሩ ነው። ስቃይ መከራችሁ መከራዬ ሆኖ ከዚህ መከራ በኋላ እንድንወጣ ማንኛውንም አይነት መስዋዕትነት ለመክፈል ድፍረት የሰጠኝ የእናንተ ፍቅር ነው። አሁንም ትግላችን ተጀመረ እንጂ አላለቀም። ትግላችን የሚያልቀው በመቶ ሺዎች በሚሊዮኖች የሚቀጠሩ እንደናንተ አይነት ወጣቶች ተደላድለው መኖር የሚችሉበት ያለምንም ስቃይ ነጻነትን አግኝተው ስራ አጥነትን አጥፍተን በየበረሃው ሞትን አቆመን በየባህሩ መስመጥን አቆመን መላው የኢትዮጵያ ወጣቶች በአገራቸው ምድር ሰርተው መኖር አግብተው ልጅ ወልደው የልጅ ልጅ የሚያዩበትን ሁኔታ መፍጠር ስንችል ብቻ ነው ትግራችን የሚያቆመው። ብዙ ችግር እንዳለ ይገባኛል። 70% ወጣት ባለበት ሀገር ውስጥ ኦልሞስት 70% የሚሆነው ስራ እንደሌለ እናቃለን። ሀገራችን ደሃ ናት። መናገር መጻፍ እነዚህ መብቶች ሁሉ አስፈላጊ ናቸው። ዳቦም ግን ስራም ያስፈልጋል። ለነጻነት ብቻ አይደለም ለኢኮኖሚ ፍትህም ለስራ ማግኘትም ለነዚህ ሁሉ በጋራ ለእናንተ ጥቅም ከሚታገሉት ኃይሎች በሙሉ አዲስ ለውጥ ይዞ ለመጡት ከነ ዶክተር አብይ ጎን ሆነን በዚህ ምድር ላይ ያለውን ማንኛውንም ሰብአዊ ችግር ለለውጥ እመጡት ከነ ዶክተር አብይ ጋር ከነ ለማ መገርሳ ጋር
ሁላችሁም ከነ ደመቀ መኮንንና ከነ ገዱ አንዳርጋቸው ጋር ነው። በዚህ ምድር ላይ የአንድ ሰው ስቃይ፣ የአንድ ሰው ረሃብ፣ የአንድ ሰው መከራ፣ አንድ ሰው በዚህ መንገድ የሚሰቃይበት ሁኔታ እስከሚያበቃ ድረስ ቃላችን እናናቱን ከናንተ ጋር ነኝ። በጣም አመሰግናለሁ። ለአንድነትና ዲሞክራሲ ንቅናቄ ዋና ጸሐፊ ላደረጉልን አጠር ጠንከር ያለ ንግግር የክብር ምስጋናችንን እናቀርባለን። ከዚህ በመቀጠል የአርበኞች ግንባር ግንቦት ሰባት ለአንድነትና ዲሞክራሲ ሊቀመንበር የአርበኞች ግንቦት ሰባት ለአንድነትና ለዲሞክራሲ ዋና ሊቀመንበር ፕሮፌሰር ብርሃኑ ነጋ
ስንመለስ እጅግ ከሚገባን በላይ በማክበር በዛሬው ዕለት እንደዚህ በብዛት ወጣችሁ ለተቀበላችሁን የአዲስ አበባና አካባቢው ህዝብ እንዲሁም ከአካባቢው አልፎ ከሩቅ ለመጣችሁት ያከብራችሁን ፈጣሪ ያክብራችሁ። አሜን። በልብ የመነጨ ምስጋናችንም ይድረሳችሁ። አሜን። ሳንፈልግ ተገፍተን ከምንወዳት ሀገራችን የወጣ ነው። በሀገር ውስጥም በዱር በገደሉ የተንከራተት ነው። ለሌላ ሳይሆን በሀገራችን ውስጥ ሙሉ ነፃነትና መብት ያለን ዜጎች ሆነን መኖር ስለምንፈልግ ብቻ ነው። ችንና አመነታችን ከበፊት ጀምሮ ስንል እንደነበረውና በተለይ በምርጫ 97 ወቅት በግልጽ እንደታየው ያብዛኛው ኢትዮጵያዊ ምኞትና ፍላጎት እንደሆነ ዛሬ በማያሻማ ሁኔታ ግልጽ ሆኗል። ከአመለካከት ግልጽነት አልፎም በተግባር በብዙ መስኮች በተደረጉ መራራ ትግሎች ነው ዛሬ በመጠኑም ቢሆን የነጻነት አየር መተንፈስ የምንችልበት እንደዚህ በግላጭ ስለ ሀገራችን ሁኔታ በሰላም ለመነጋገርና ለመወያየት እንዲሁም የሀገራችንን የወደፊት ዕጣ ፈንታ በጋራ መክረን በህዝብ ፍላጎት ላይ የተመሰረተ የፖለቲካ ስርዓት ለመመስረት ሰላማዊ እንቅስቃሴ በጋራ የምንጀምረው ስለዚህ ዛሬ በዚህ በዛሬው የምስጋና ፕሮግራም ላይ እንደ ሌሎች በደልን ውርደትን ነጻነት ማጣትን ዝም ብለው ተቀብለው በሰላም መኖር ሲችሉ የለም እንዲህ አይነት ውርደት በገዛ ሀገሬ ተቀብዬ ከመኖር በሚችለው ሁሉ ለውጥ ለማምጣት ታግዬ ባልፍ ይሻለኛል ብለው ነፍጥ አንስተው ሲታገሉ ለተሰዉ ለቆሰሉ ሰቆቃ ለተቀበሉ በሁሉም ያገራችን ክፍል ለተንቀሳቀሱ የነጻነት ታጋዮች ፍጹም ባለውለታዎቻችን ናችሁና ታሪክ አይረሳችሁም። ኦሮሚያ፣ በአማራ፣ በደቡብ፣ በጋምቤላ፣ በኦጋዴን፣ በአዲስ አበባ፣ በአጠቃላይ በአገሪቱ ሁሉ በሰላማዊ መንገድ በደልና አድሎን፣ ፍትህ ማጣትን፣ አላግባብ መፈናቀልን ከሁሉም በላይ ደግሞ በገዛ ሀገራችን የሚመሩንን መሪዎች በነጻነት የመምረጥ በአጠቃላይ ሰው ሆኖ የመኖር መብታችን ይከበር ብለው በባዶ እጃቸው እምቢኝ ብለው ደረታቸውን ለጥይት ሰጥተው በቆራጥነት ለወደቁ ለቆሰሉና አካለ ስንኩል ለሆኑ ብርቅዬ ወጣቶች ባለውለታዎቻችን ናችሁና ልባዊ ምስጋናችን ይድረሳችሁ። በመጨረሻም ይህን የህዝብ ስቃይና መከራ አይተው በሀገሪቱ ላይ የተደረገው ቅጥ ያጣ ዘረፋና ምዝበራ አስመሯቸው የህዝቡን ትግል ትክክለኛነት ተገንዝበው ዛሬ ማደራችን። በመጨረሻም ይህን የህዝብ ስቃይና መከራ አይተው በሀገሪቱ ላይ የተደረገው ቅጥ ያጣ ዘረፋና ምዝበራ አስመሯቸው የህዝቡን ትግል ትክክለኛነት ተገንዝበው በኢህአዴግ ውስጥ ሆነው ቢቀደሙ ሊደርስባቸው የሚችለውን መከራ ተገንዝበውና ይህንንም በድፍረት ተጋፍጠው ሀገሪቱ ከገደል አፋፍ ላይ በቆመችበት ወቅት በራሳቸው ድርጅት ውስጥ ከፍተኛ ትግል ላደረጉ በኢህአዴግ ውስጥ ለሚገኙ የለውጥ ኃይሎች ይህንን የመከራ ጊዜ በማሳጠርና ሀገሪቱን ከከፍተኛ አደጋ ለመታደግ ብሎም በአጠቃላይ በሀገሪቱ ውስጥ ያለውን እጅግ የተናቆረ የፖለቲካ ድባብ በመቀየር የእርቅና በጋራ ሀገር የማዳን መንፈስ ይዘው በመምጣታቸው ከፍተኛ ምስጋናችን ይድረሳችሁ።
ብዬ ነው ታራለሁ። እንግዲያው እንደዛ ነው። የዛሬው ቀን የደስታና የምስጋና ቀን ነው። ረጅም ንግግር የሚደረግበት ቀን አይደለም። ወደፊት ጊዜው ሲደርስ የተለያዩ አጋጣሚዎች ስለሚኖሩ ዝርዝር ጉዳዮቹን ያኔ እንመጣበታለን። ለዛሬ አክል ግን እኛ እንደ ድርጅት ወደዚህ ሰላማዊና ህጋዊ የፖለቲካ ትግል ተመልሰን ስንመጣ ምን አስበን ምን ለመስራት ወጥነን እንደመጣን በጣም በጥቅሉ ጥቂት ነጥቦችን ብቻ ለማንሳት ፍቀዱልኝ። እንደሚታየው አርበኞች ግንቦት ሰባት የዚህ የህዝብ ትግል ውጤት የሆነውን የለውጥ ሂደት በቅጡ ገምግሞ የትግል ስትራቴጂውን አሻሽሎ ወደሚፈልገውና ወደሚናፍቀው የሰላማዊ ትግል ሂደት ለመግባት ሲወስን በመምጣታችን በመደሰት ልትቀበሉን የመጣችሁትንና በየቤቱ ሆኖ ይህን ቀን ሲጠብቅ የነበረው በጣም ብዙ ህዝብ ያለውን ያክል በመምጣታችን አደጋ ላይ ሊወድቁ ይችላሉ ብለው የሰጉ ብዙ ወገኖቻችን እንዳሉ ስትልቁልን ከነበሩት በርካታ መልእክቶች አይተናል። ይህን ውሳኔ ወስነን ስንመጣ ነገሮች ሁሉ ተረጋግተው ሁሉ ነገር አልጋ ባልጋ ይሆናል ብለን አምነን አይደለም የመጣ ነው። በእንዲህ አይነት የለውጥ ጊዜ ሁኔታዎች እስከሚሰክኑ ድረስ ብዙ ችግሮች ሊፈጠሩ እንደሚችሉ፣ አላስፈላጊ የሆኑ ብዙ ግጭቶችና አደጋዎች ሊኖሩ እንደሚችሉ ጠንቅቀን አውቀን የመጣ ነው። የለውጥ ጥቅሜን ይጎዳል ብለው የሚያስቡና ስለዚህም ለውጡን ለማደናቀፍ ከሚተጉ እኩይ ኃይሎች ብቻ ሳይሆን በአጠቃላይ ለውጡን ከሚደግፉ ግን ለውጡ የሚሄድበት ፍጥነት ያላረካቸውና የሚፈልጉትን ለውጥ በቶሎ ካላገኙ የማይረኩ ችኩል ኃይሎች ወይንም ደግሞ እንዲህ አይነት የብዙ ኃይሎች ጥቅሞችን አቻችሎ መሄድ ግዴታ በሚሆንበት የማህበረሰብ ለውጥ ሂደት ለውጡ ልክ እነሱ በሚፈልጉት መልክ ብቻ ካልሄደ የማይደሰቱ ስለዚህም ባለማወቅና በረጅሙ ባለማሰብ ለውጡን ለማሰናከል የሚፈልጉ ኃይሎች ሊፈጥሩ የሚችሏቸው እንቅፋቶችና አደጋዎች እንደሚኖሩ በደንብ እንረዳለን። ግን አይደለም እንደዚህ ያለ የለውጥ አየር እየነፈሰ ባለበትና ሀገራችን ሁሉም ዜጎቿ በነፃነትና በእኩልነት የሚኖሩባት ሀገር ከመሆኑ ውጪ ምንም ሌላ አማራጭ እንደሌለ በጣም አብዛኛው ህዝብ ብቻ ሳይሆን የመንግስትን ስልጣን በተቆጣጠረው የለውጥ ኃይል ውስጥ በታመነበት ጊዜ እኔ ያልኩት ብቻ ካልሆነ የሚቀናቀነኝን ሁሉ የማጥፋት መብት አለኝ ብሎ በትዕቢት ረግጦን ለመግዛት የቆረጠ ኃይል የሀገሪቱን መንግስት በተቆጣጠረበት በዚያ ክፉ ጊዜ እንኳን ይህን አደጋ ፈርተን ወደኋላ አላልንም። ወደፊትም አንልም። የመጣ ነው አሁን የተፈጠረውንና የተጀመረውን የለውጥ ሂደት ወደ ታገልንበት የመጨረሻ ዓላማ ለማድረስ መከፈል ያለበትን ክፍያ ከፍለን ይህን ለውጥ ሲናፍቅ ከቆየው ማህበረሰባችን ጋር በጋራ የተረጋጋ ዴሞክራሲያዊ ስርዓት ለመፍጠር የሚደረገውን አስቸጋሪ ትግል ለማገዝ ነው። እኛ በመምጣታችን ለአደጋችን ብላችሁ ሳይሆን እንዲሁ የማትደሰቱ ልትኖሩ እንደምትችሉ እንረዳለን። ከዚህ ውስጥ እኛ በመምጣታችን ለአደጋችን ፈርታችሁ ሳይሆን እንዲሁ የማትደሰቱ ልትኖሩ እንደምትችሉ እንረዳለን። ከዚህ ውስጥ ገሚሶቻችሁ በእኛ መምጣት የሚከፋችሁ የተጀመረውን የስርዓት ለውጥ ሂደት የማትደግፉና የእኛንም መምጣት የለውጡን ስር እየሰደደ መሄድ ምልክት አድርጋችሁ ስለምትቆጥሩት ይሆናል። በእርግጥ ምንም ያልተገደበና መረን የለቀቀ የአድሎና የዝርፊያ ስርዓት በሀገራችን ስትመሰርቱና የዚህን አይነት የቆሸሸ ስርዓት እንዲጥመን የዚህን አይነት የቆሸሸ ስርዓት እንዲጥመን በቅጡ ባልተላመጠና
ድንብርብሩ ወጣ የአብዮታዊ ዴሞክራሲ አይዲዮሎጂ በግድ ልትግቱን ስትሞክሩ አይሆንም ብለን በሐሳብ ታግለናችኋል። በሐሳብና በህዝብ ድምጽ ማሸነፍ አቅቷችሁ የከሰረ አመለካከታችሁን በጉልበት ስትጭኑብን የለም ይህ ለሀገር አይበጅምና ተው ብንልም በትዕቢትና በንቀት የተቃወማችሁን ሁሉ ስታስሩ ስትገድሉ ስትገርፉና ስታሰድዱ እንዲህ አይነት የበደል ስርዓትን አንቀበልም ብለን ባለን አቅም ሁሉ አምርረን ታግለናችኋል። የማህበረሰባችንን አንገት አስደፍታችሁ ተደላድላችሁ ለመግዛት ስትሞክሩ አይሆንም አይቻልም ይህንን ልንቀበል አንችልም እያል እረፍት መስተናችኋል። ይህ ግን ከእናንተ ጋር የግል ቂም ስላለን አይደለም። አንድም ነፃነታችንን ስለምንወድና ለራሳችንም ክብር ስላለን ሲሆን፣ በዋናነት ደግሞ እንዲህ አይነት ስርዓት ሀገር የሚያጠፋ እንደሆነ ስለምናውቅ ነበር። እወቁት፣ እኛ ከእናንተ ጋር የምናወራርደው ምንም ቂም የለንም። ኢትዮጵያዊነታችሁን አንጠይቅም። ብትጠሉንም እንኳን ለእናንተ ብለን ሳይሆን ለራሳችን የውስጥ ጤንነት ስንል አንጠላችሁ። አመለካከታችሁና ወራዳ ተግባራችሁ በህዝባዊ እንቢተኝነት ተሸንፏል። ግን ተሸንፎም እንኳን የሰራችሁት በደል ጠባሳ ሳይደርቅም እኛ ለእናንተ ያለን መልእክት የሰላምና የፍቅር ወገናዊ ጥሪ ነው። ተባብለን ይህችን መከራዋ በእጅጉ የበዛ ሀገራችን እንደምንወድ ዜጎቿ ከቂም በቀል ርቀን ስላለፈው ይቅር ተባብለን ይህችን መከራዋ በእጅጉ የበዛ ሀገራችንን እንደምንወድ ዜጎቿ ተጋግዘን ከመከራዋ እናውጣት። ከውርደቷ እንታደጋት። ሁላችንም በእኩልነትና በነፃነት የዜግነት መብታችን ተከብሮ አንድነታችን ተጠናክሮ አንገታችንን ቀና አድርገን አጭበርብረንና ሰርቀን ሳይሆን ደክመን በጉልበታችንና በጭንቅላታችን ሰርተን ከብረን ሀገራችንን የምናስከብርበት ሰዓት እንፍጠር ነው ምንላችሁ። ማጣት እየገፋው በየውጭ ሀገሩ በውርደት የሚኖረውን ድሃ ወገናችንን መስራት እየቻሉ የሚሰሩት አጥተው በጣም ደክመው እየሰሩም የሚያገኙት ገቢ ከኑሮ ውድነቱ ጋር አልመጣጠም ብሏቸው በድህነት የሚኖሩ አያሌ ዜጎቻችንን ከዚህ ውርደት የውርደት ህይወት ተጋግዘን እናውጣቸው ነው ወገናዊ ጥሪያችን። ይህን የወገን ጥሪ አሌ ብላችሁ የድሮ አመለካከታችሁን እንደያዛችሁ የቀረባችሁን የማይገባ ጥቅም በማጣታችሁ እየተብሰለሰላችሁ መቀጠል ከፈለጋችሁ ይህ የዜግነት መብታችሁ እንደሆነ እንቀበላለን። እኔ ካልበላሁት ጭሬ ልበትነው እንዳለችው እንስሳ እኛ ያልገዛናት ሀገር ትበታተን ከሚል እኩይ አካሄድ ግን ራሳችሁን ልታቅቡ ጊዜው ግድ ነው። ካልበላሁት ጭሬ ልበታትነው ከሚል እንደምትለው እንስሳ
እኛ ያልገዛናት ሀገር ትበታተን ከሚል እኮ ያካሄድ ግን ራሳችሁን ልታቅቡ ጊዜው ግድ ይላችኋል። የዚህ አይነት አካሄድ ለሀገርም ለእናንተም አይበጅምና በፍጹም ግልጽ ሊሆንላቸው የሚገባው ይህ ለውጥ ሀገራችንን እውነተኛ ዴሞክራሲያዊት ሀገር ከማድረግ ውጪ ሌላ ምንም መቆሚያ እንደሌለው በፍጹም እኛ ኢትዮጵያውያን ከአሁን በኋላ በምንም አይነት አምባገነናዊ ያገዛዝ ስርዓት ስር አንኖርም። በቃ ሌሎች የእኛ መምጣት የማይጥማችሁ ወይም የሚያስፈራችሁ ከቀድሞ ስርዓት ጋር በአንድ ድርጅት ውስጥ ባትሆኑም ለስም ብቻ ተቃዋሚ ሆናችሁ በአብዛኛው ለስም ብቻ ተቃዋሚ ሆናችሁ በአብዛኛው የወያኔ ደህንነት መስሪያ ቤት መገልገያ ሆናችሁ ስርዓቱን የዴሞክራሲ ጭንብል ለማልበስ ያገለገላችሁ ሲብስም ከልባቸው ስርዓቱ አስቀመጠው የጨዋታ ህግ ያለችውን ትንሽ ቀዳዳም ቢሆን ተጠቅመው ለውጥ ለማምጣት በጣም የሚደክሙ ብዙ መስዋዕትነት የከፈሉ ለእውነተኛ ዴሞክራሲያዊ ስርዓት መፈጠር የታገሉ ሰላማዊ ድርጅቶችን ሆን ብሎ ለማዳከም ያገዛዙ የደህንነት መስሪያ ቤት ሲጠቀምባቸው የነበራችሁ የስም ተቃዋሚዎች እኛን እንደ ተቀናቃኝ አይታችሁ ላትወዱን ትችላላችሁ። ስላልወደዳችሁን ግን አንጠላችሁ። ስትጫወቱ የነበረውን የውሸት ፖለቲካ ግን አጥብቀን እንጠላዋለን። እንዲህ አይነት አፍራሽ የለበጣ ፖለቲካም በዚህ የለውጥ ሂደት እንዲከስም የምንችለውን ሁሉ እናደርጋለን። ይህ የፖለቲካ ለውጥ ዴሞክራሲያዊ ስርዓትን በመርህ ደረጃ በግልጽ ለሚቃወሙት ብቻ ሳይሆን በስም ለሚደግፉትና በተግባር እንዳይፈጠር ለሚተጉ አስመሳዮችም የድብቅ ማንነታቸው ላይ መብራት ሊያበራና ሊያጋልጣቸው የመጣ ነውና ለውጡን ብትፈሩ አይገርምም። ችግራችሁ ግን ከእኛ ጋር ሳይሆን ከራሳችሁ የውስጥ ማንነት ጋር ስለሆነ እሱን ወደ ውስጥ ብታዩና ራሳችሁን ከልብ ለለውጡ ብታዘጋጁ የበለጠ ይበጃችኋል። ማህበረሰቡ የሚጠብቅባችሁም ይህንኑ ነው። እኛ ለህዝብ የሚጠቅም ዓላማ ካላችሁ የተሻለ የፖሊሲ አማራጭ ይዛችሁ የህዝቡን ይሁንታ ለማግኘት ከልባችሁ እስከሰራችሁና በአመለካከት ከሚቀርባችሁ ጋር እየተዳበላችሁ ትልቅ ድርጅት ሆናችሁ ፖለቲካችንን እውን ዴሞክራሲያዊ ለማድረግ እስካገዛችሁ ድረስ ወዳጆቻችሁ ነንና አብረናችሁ ለመታገል ምንም ችግር የሌለብን መሆናችን እንድትረዱልን ይሻል። ሀገራችን እውነተኛ ዴሞክራሲያዊ ስርዓት በጥሩ መደላድል ላይ ለመመስረት የሚያስችላት ምንም የማይፈይዱ ወደ መቶ የተጠጉ የፖለቲካ ፓርቲዎች መኖራቸው ሳይሆን ጥሩ አማራጭ ሀሳቦች ለህዝቡ ማቅረብ የሚችሉ ጥቂት ጥሩና ጠንካራ ድርጅቶችን ስለሆነ በአመለካከት ከምንስማማቸው ጋር እየተዋሃድን ጠንካራ ድርጅቶችን መፍጠር ሁላችንም ይጠበቅብናል። ስለዚህ የእኛን መምጣት እንደ አደጋ ሳይሆን እንደ ድጋፍ እንድትወስዱት ወገናዊ ጥሪያችንን እናስተላልፍላቸዋል። ድርጅታችን አርበኞች ግንቦት ሰባት የለውጡን ሂደት እንዴት እናየዋለን? ንቅናቄያችን
አሁን በአገራችን ያለውን የለውጥ ሂደት በሶስት ደረጃዎች ከፍለን ነው የምናየው። እነኚህ ደረጃዎች እንደየሁኔታው እየተመጋገቡ የሚሄዱ ቢሆንም ለምንሰራቸው ስራዎችና በለውጡ ሂደት ለሚነሱና መልስ ለሚፈልጉ ብዙ ጥያቄዎች ቅደም ተከተል እየሰጠን በጥንቃቄና በብልሃት እንድንሄድ የሚያግዙን ናቸው። በለውጥ ሂደት አንዳንድ ጊዜ ለውጡን ሊያሳኩም ሊያከሽፉም ከሚችሉት ነገሮች ውስጥ የትኛዎቹን ጥያቄዎች መቼን መልሳቸው የሚለው የጊዜ ጉዳይ ስለሆነ ሂደቱን እንደዚህ በደረጃና በጊዜ ለይቶ ማስቀመጥ ይጠቅማል። ይህንን ጉዳይ ወደፊት በሌሎች ፕሮግራሞች በዝርዝር የምንሄድበት ቢሆንም አንኳር አንኳር ነጥቦቹን ብቻ በጥቅሉ ባስቀምጥ የድርጅታችንን አካሄድና ከፊታችን የሚጠበቅብንን የሥራ ፕሮግራም ከወዲሁ ለመረዳት ይጠቅማል። እነኚህን ደረጃዎች የመረጋጋያ ወይም ያጭር ጊዜ፣ የተቋማት ግንባታ ወይም መካከለኛ ጊዜና ዘላቂ ሀገር የመገንቢያ ወይም የረጅም ጊዜ ብለን ልንከፍላቸው እንችላለን። የመጀመሪያውና የመረጋጋያው ጊዜ አሁን ያለንበት ጊዜ ለውጡ በተለያዩ ምክንያቶች እንዳይቀለበስ ለመከላከልና በተረጋጋ ሁኔታ ከፊታችን ያሉትን ስራዎች ለመስራት የሚያስችለንን ተጨባጭ ሁኔታ የምንፈጥርበት ጊዜ ነው። በዚህ ጊዜ ለውጡን የምንደግፍ ኃይሎች ሁሉ የፖለቲካ ስልጣንን መሻት እየነዳን በዚያ ብቻ እየተመራን የምንሄድበት ጊዜ አይደለም። በዚህ ጊዜ ውስጥ ለውጡን ሊቀለብሱት የሚችሉት ወይንም ተረጋግቶ ለመሄድ እንዳይችል የሚያሰናክሉት ተግዳሮቶች ከየትና በምን ግፊት ይመጣሉ የሚለውን ለይተን አውቀን እነኚህን ተግዳሮቶች በብልሃትና በቁርጠኝነት እየፈታን የምንሄድበት ጊዜ ነው። የለውጥ ሂደቱ በተረጋጋ ሁኔታ እንዳይሄድ የሚፈጠሩ እንቅፋቶች ከሁለት ግፊቶችና ኃይሎች ሊመጡ ይችላሉ። የመጀመሪያው በአጠቃላይ ለውጡን የማይቀበሉ፣ ለውጡ ጥቅማችንን ይነካል ብለው የሚያምኑና የለመዱት የማይገባቸው ጥቅም ቀረብን ብለው ከሚቆጩ ኃይሎች የሚመጣው ሲሆን፣ ሁለተኛው ተግዳሮት ደግሞ ለውጡ ቶሎ ሊሆን አልቻለም ብለው ከሚያምኑ ወይንም የቆየ የአካባቢ ችግር ላይ ተመስርተው እሱን ለማወራረድ በለውጥ ጊዜ ያለውን አለመረጋጋት ለመጠቀም የሚያስቡ ግን ለውጡን በመርህ ደረጃ የማይቃወሙ ኃይሎች ናቸው። በእርግጥ የመጀመሪያው አይነት ኃይሎች ለውጡን ለመቀልበስ በሁለተኛ ደረጃ ያሉትን ኃይሎች ያሏቸውን ብሶቶች ሆን ብሎ ለመቆስቆስ እስካሁን ዘርፎ ያካበቱትን በጣም ብዙ ሀብት ለዚህ ጉዳይ ዓላማ ሊያውሉት እንደሚችሉ መገመት ይቻላል። ስለዚህ እነኚህ ሁለት ኃይሎች እየተመጋገቡ የሚሄዱበት ሁኔታ አለ። ያም ሆኖ ግን ሁለቱን ለይቶ ማየትና ለየሁኔታው የሚመጥን መፍትሄ ማሰብ ይኖርብናል። የመጀመሪያው አይነት ለውጥ አደናቃፊ ጊዜያዊ ኃይልና ገንዘብ ቢኖረው እንኳን በራሱ ብቻ ሊያደርገው የሚችለው አሻጥር የተወሰነና እያደር የመነመነ የሚሄድ ችግሩና የችግሩ ጠንሳሶችም እነማን ሊሆኑ እንደሚችሉ ግልጽ ስለሆነ በለውጥ ደጋፊው ማህበረሰብ የነቃ ጥበቃና ሙሉ ትብብር ለመቆጣጠር አያስቸግርም። ሁለተኛው ችግር ነው ይበልጥ የተወሳሰበውና የብልሃት አካሄድ የሚያስፈልገው። በእርግጥ በክልል ወሰኖች አካባቢ የሚነሱ ግጭቶች የየራሳቸው አካባቢያዊ ምክንያት ያላቸውና በጥናት ላይ የተመሰረተ አካባቢ ተኮር መፍትሄ የሚሹ ቢሆንም እንዲህ አይነት ዘላቂ መፍትሄ እስከሚገኝ ድረስ ቢያንስ በዚህ ባጭር ጊዜ ውስጥ ግጭቶቹን ለማለዘብና ለቀልባሽ ኃይሎች መሳሪያ እንዳይሆኑ ሰፊና የሁሉንም ለውጥ ፈላጊ የፖለቲካ ኃይሎች እንዲሁም የመንግስት የደህንነት ኃይሎች ጭምር ትብብር የሚጠይቅ የማስተማር ስራ ይጠይቃል። በመጀመሪያ ለሁሉም ግልጽ መሆን ያለበት እነኚህ ግጭቶች ዘላቂና አካባቢው ማህበረሰብ በነጻነት የመረጣቸው እውነተኛ ወኪሎቹ የሚሳተፉበት የፖለቲካ መፍትሄ እንደሚሹ ነው። ይህ እንዲሆን ደግሞ እውነተኛ የህዝብ ወኪሎች የሚመረጡበት ዴሞክራሲያዊ የፖለቲካ ስርዓት በመጀመሪያ መቆም አለበት። ስለዚህ ሁለተኛው የለውጥ ደረጃ ላይ ስንደርስ ነው ማለት ነው ለዘላቂ መፍትሄ የምንዘጋጀው።
እስከዚያ ድረስ በማህበረሰባችን ውስጥ አጠቃላይ የዲሞክራሲያዊ ስርዓት የግድ የሚላቸው የመጫቻል የመደማመጥ ችግሮችን በሰላማዊ መንገድ የመፍታት ባህል እንዲሰፍን ሁላችንም በጋራ የማስተማር ኃላፊነት አለብን። በእምነት በሀገራችን ውስጥ ያሉ በተለያየ ግጭት አካባቢዎች ያሉ ዜጎቻችን ብቻ ሳይሆኑ በአጠቃላይ የሀገራችን ዜጎች በተለይም ደግሞ የማህበረሰባችን የፖለቲካ የኢኮኖሚና የባህል ልሂቃን ውስጥ ዘልቆ መግባት ያለበት አንድ እውነት አለ። ይኸው አሁን የሰው ልጅ በደረሰበት የስልጣኔና የእውቀት ደረጃ ከሌላው ኢትዮጵያዊ ወገናችን ጋር አይደለም፣ ከሌላ የሰው ልጅ ጋር አይደለም። እኛ እንደ ሰው ልጅ በዚህች ምድር ላይ በሰላምና በጸጋ መኖር ከፈለግን ከሌሎች እንስሳትና እጽዋት ጋርም ተባብረን ተሳስበንና ተዛምደን መኖር እንደ ሰው ልጅ የመኖርና የመቀጠል ግዴታችን እየሆነ መጣቱ። የዚህ አይነት ሰፊ አመለካከት በውስጣችን ማያስቀጫል ከነኚህ በየአካባቢ የሚነሱ ግጭቶችን የአንድ ዕጣ ፈንታ ተጋሪ ወገኖች መሆናችንን አውቀን በውይይትና በመተሳሰብ ለመፍታት የሚያስፈልገንን ቀናና በረጅሙ የሚያይ መንፈስ ተላብሰናል ማለት ነውና ችግሮቻችንን ያለ ብዙ መናቆር ለመፍታት እድል ይኖረናል። እኛ እንደ ድርጅት በዚህ የመጀመሪያ ለውጥ ደረጃ ጊዜ ድርጅታችንን በሁለት እግሩ ለማቆም ከምንሰራቸው ድርጅታዊ ስራዎች በተጨማሪና እንዲያውም ከዚህ የድርጅት ማቆም ስራን በበለጠ ዋና ትኩረት ሰጥተን የምንሰራው በመንግስት ውስጥ ካሉት የለውጥ ኃይሎችና ከመንግስት ውጭ ካሉ የፖለቲካና የሲቪክ ማህበረሰብ ኃይሎች ጋር በቅርብ በመተባበር ይህንን ለሚቀጥለው የለውጥ ደረጃ እጅግ አስፈላጊ የሆነውን ሀገር የማረጋጋትና ለዲሞክራሲያዊ ስርዓት እጅግ ወሳኝ የሆኑትን መሰረታዊ ባህሎች በማህበረሰባችን ውስጥ ስር እንዲሰጥ አደረገ። ሁለተኛው ጊዜ የተቋማት ግንባታ ጊዜ ነው። ዘላቂ የሆነ ከግጭት የጸዳ ለልጅ ልጆቻችን የሚተርፍ በየጊዜው አብዮት ወይም ስር ነቀል ለውጥ ሳያስፈልገው ራሱን እያረመ የሚሄድ የፖለቲካ ስርዓት የመመስረት ስራ የሚሰራበት ጊዜ ነው። በሌላ አነጋገር የፖለቲካ ጨዋታው ህግ ለሁሉም ያላድሎ የሚሰራ ተቋማዊ ጥበቃ ያለው በነጻነት የሚሰሩና ስልጣን ከልክ እንዳያልፍ ጥበቃ የሚያደርጉ ተቋማት የምንገነባበት የመጀመሪያ ስራ ነው። በዚህ ጊዜ ብቸኛው ባላንጣ የሚሆነው እንዲህ አይነት ስርዓት እንዳይመሰረት የሚፈልግ ኃይል ብቻ ነው። ሌሎች የፖለቲካ ልዩነቶች ሁሉ በኋላ የጨዋታውን ህግ በስምምነት ካስቀመጥን በኋላ በተስማማንበት የጨዋታ ህግ መሰረት በህዝብ ነጻ ምርጫ የሚወሰን ነው። ስለዚህ የምርጫ ጊዜ እስከሚደርስ ድረስ ስራችን የድርጅታችን አቅም ሁሉ የሚውለው እንዲህ አይነት ስርዓት ለመፍጠር ከሚፈልጉ ኃይሎች ጋር ሁሉ በጋራ መስራት ነው። በዚህ ሂደት ውስጥ ብዙ ሐሳብ ልዩነቶች ሊመጡ ይችላሉ። ሁላችንም የሚመሰረተው ስርዓት በጥቅሉ ዴሞክራሲያዊ መሆን እንዳለበት ተቀብለንም በዝርዝር አካሄዱ ላይ በሀገራችን ሁኔታ የበለጠ የመስራት እድል ያለው ተቋማዊና መዋቅራዊ መገለጫ ቤቱ ቢሆን ይቻላል የምንለው አመለካከት ይኖረናል። እነኚህ ልዩነቶችን በጥበብ ዋናውን ኢላማ እንዳይስት እየተጠነቀቁ ከዚህ በፊት ሲኬድበት በነበረው እኔ ያልኩት ካልሆነ ሞቼ እገኛለሁ ከሚል የመናቆርና ድምሩ ዜሮ የሆነ ፖለቲካ ወጥተን በሀሳብ ከሚለዩን ጋር የሚኖርን ውይይትና ክርክር ሌላውን ለመጉዳት ለማዋረድና ለመዝለፍ እንዳይሆን የምንጠቀምበትን ቋንቋ በጥንቃቄ እየመረጥን ሀሳባችንን እንዲገዙልንና ወደ እኛ አመለካከት እንዲመጡ ለማድረግ ያለመ መሆኑን ማስረገጥ አለብን። በአጠቃላይ ለምክንያታዊ ውይይትና ክርክር ልባችንን ከፍተን የፈለግነውን ሁሉ እንደማናገኝ አውቀን ዴሞክራሲያዊ ስርዓት ስር እንዲሰድ ወሳኝ የሆነውን የዴሞክራሲ ባህል እያዳበርን የምንሄድበት እጅግ ወሳኝ ጊዜ ነው። በዚህ ለውጥ ሂደት ነጻ ተቋማትን በጋራ እንገነባለን። ምርጫውን የሚያስፈጽም ፍጹም ገለልተኛ የሆኑ የምርጫ ተቋማትና ሁሉንም ያለ አድሎ የሚያስተናግድ የምርጫ ህግጋት እንዲኖሩ በጋራ እንጥራለን።
ከህግ አስፈጻሚው አካል ፍጹም ገለልተኛ የሆነ እንደ ተቋም ከሌሎች የመንግስት አካላት ማለትም ከህግ አውጪውና ከአስፈጻሚው እኩል የራሱ ነፃ ስልጣን ያለው እንዴት መፍረድ እንዳለባቸው በስልክ እየተነገራቸው የሚፈርዱ ለራሳቸውና ለሙያቸው ምንም ክብር የሌላቸው እንዴት መፍረድ እንዳለባቸው በስልክ እየተነገራቸው የሚፈርዱ ለራሳቸውና ለሙያቸው ምንም ክብር የሌላቸው ደካማ ዳኞች ሳይሆኑ ለህጉና ለህሊናቸው ብቻ የሚፈርዱ ለተቋሙ ቀናይ የሆኑ ዳኞች የሞሉበት ተቋም እንዲሆን በጋራ እንሰራለን። ነፃ የሚዲያ ተቋማት ተጠናክረው በኃላፊነት እንዲሰሩ የባዶ ፕሮፓጋንዳ መሳሪያዎች እንዳይሆኑ እናግዛለን። ጋዜጠኞች ያለባቸውን ማህበረሰባዊ ኃላፊነት ተገንዝበው ለእውነትና ለሙያቸው ወገንተኛ ሆነው የሚሰሩ የባለስልጣን ፊት እያዩ ወይንም ብር ያለው ሀብታም ወይንም የፖለቲካ ድርጅት በሚሰጣቸው ማማለያ ላይ ተመስርተው የማይዘግቡ በማህበረሰባችን ውስጥ ያሉትን ችግሮች ፍንትው አድርገው የሚያሳዩን እንዲሆኑ መፈለግ ብቻ ሳይሆን ያንን እንዲያደርጉ የሚያግዛቸው ጠንካራ የሙያ ትምህርት እንዲያገኙ መርዳት የሁላችንም ኃላፊነት መሆን አለበት። የሙያ ማህበራት ለሙያቸውና ለአባላቶቻቸው ጥቅም ከመንግስት ተጽዕኖ ወጥተው በነፃነት መደራጀት አለባቸው። የሲቪክ ማህበራት ለቆሙለት ዓላማ ያለ ፍርሃትና በገንዘብ ሳይደለሉ ያለ ተጽዕኖ ሊሰሩ የሚችሉበት የህግም ሆነ የመንፈስ ድጋፍ በዚህ ጊዜ ሊሰጣቸው ይገባል። በዚህ ጊዜ ውስጥ በጠንካራ መሰረት ላይ መገንባት ያለባቸው የፖለቲካ ፓርቲዎችም ናቸው። እንደ መንደር ሱቅ በትንሽ ካፒታል እና ድጋም ህጉ ስለፈቀደ ብቻ መሪዎችን ማዕከል ያደረጉ የፖለቲካ ፓርቲዎች ቢፈለፈሉ የፖለቲካ ትግሉን አወሳስበው የጋራ የፖለቲካ ህይወታችንን በሚመለከት የሰከነና የታሰበበት ውይይት እንዳናደርግ ይከለክሉናል። ለእያንዳንዱ የፖለቲካ ጥያቄ አንድ የፖለቲካ ፓርቲ ሊመሰረት አይችልም። የሚመሰረቱት የፖለቲካ ፓርቲዎች በመሰረታዊ ቅኝታቸው ላይ ግልጽ ከሆኑ በኋላ ከዚያ ባሻገር ባሉ ዝርዝር የፖለቲካ አቋሞች ላይ ልዩነት እንኳን ቢኖሩ በድርጅት ውስጥ በሚደረጉ ዴሞክራሲያዊ ውይይቶች እያጠበቡ መሄድ የሚችሉ ከሆኑ በሰፊ ድንኳን ውስጥ እነኚህ ልዩነቶች ሁሉ አቅፈው መያዝ የሚችሉ ጥቂት አቅም ያላቸው ፓርቲዎች በሽግሽግ መፈጠር ይኖርባቸዋል። የመከላከያና የደህንነት ተቋሞቻችን በዋናነት ስራቸው የሀገርን ደህንነትና ህግ ማስጠበቅ ሆኖ ከፖለቲካ ድርጅቶች በፍጹም ነፃ ሆነው ለሀገራቸውና ለሙያቸው ፍጹም ክብር ባላቸው ባለሙያዎች የተሞሉ እኛ ዜጎች በሰላምና በነፃነት እንድንኖር ራሳቸውን ለአደጋ እንዳጋለጡ ብርቅዬ ወገኖቻችን እጅጉን የምንወዳቸውና የምናከብራቸው ተቋሞቹንም የምንፈራቸው ሳይሆን የምናከብራቸው ተቋማት እንዲሆኑ ተጋግዘን የምናቆምበት ጊዜ ነው። ተቋማት ከማቆም ባሻገር እነኚህ ተቋማት በተግባር እንዲሰሩ ለምሳሌ የህግ የበላይነት እንዲከበር እኛም ዜጎች የምናግዝበትና በነፃነት መኖር እጅግ አስፈላጊ የሆነ የሰው ልጅነታችን መገለጫ መብታችን መሆኑን የምናውቅ ግን ደግሞ ይህ መብት ከግዴታ ጋር አብሮ የሚመጣ መብቱን የምንፈልገውን ያክል ግዴታችንንም መወጣትም ለመብቱ መጠበቅ ወሳኝ መሆኑን አውቀን ይህንን በንድፈ ሐሳብ ደረጃ ማወቅ ብቻ ሳይሆን ትርጉም ያለው በተግባር ስናውለው እንደሆነ ተረድተን መብትና ግዴታን እያጣጣሙ መሄድ የምንለምድበት ጊዜም ነው። ይህ ጊዜ እንዳደከምኳችሁ ይገባኛል። ትንሽ ነው የቀረኝ። ውድ ወገኖች፣ በዚህ የሁለተኛው የለውጥ ጊዜ ለዘመናት ተጣብተውን የቆዩትን ሁሉንም የፖለቲካ ችግሮች በአንድ ጊዜ ለመፍታት መሞከር የለብንም። ሁሉንም በአንዴ እንፍታ ብለን ቸኩለን ከሄድንበት ያለ ጊዜው ለውጡን ለመደገፍ የተሰባሰበውን ኃይል እንበትነዋለን። ይህ ደግሞ ለውጡን ለመቀልበስ ለሚፈልጉ ኃይሎች እድል መስጠት ነው የሚሆነው። በእርግጥ በአሁኑ ጊዜ ያለው ህገ መንግስት እውነተኛና በእርግጥም ነፃ ምርጫ ለማድረግ በምርጫውም በተቻለ መጠን ሁሉም የሀገሪቱ ህዝብ ጥሩ እክልና እንዲኖረው ለማድረግ የሚያስቸግሩ
መሻሻል ያለባቸው አንቀጾች ይኖሩታል። ለምሳሌ የፓርላማ ውክልና በመጀመሪያ ባሸነፈው ላይ ተወስኖ ማለፍ ያንዳንድ ኃይሎችን ውክልና ሊያጠበው ይችላል። አሁን ካለው ፓርላሜንታዊ ስርዓት ይልቅ የስራ አስፈጻሚውን ስልጣን ባለው በሁሉም ህዝብ በሚመረጥና መላውን ህዝብ እንደ ኢትዮጵያዊ የሚወክል ፕሬዝዳንት፣ የህግ አውጪውና የዳኝነት ስርዓቱ ደግሞ ከስራ አስፈጻሚው ፍጹም ነፃ ሆነው የሚሰሩበት ስርዓት ቢበጅ የስልጣን ክፍፍሉ ለዲሞክራሲያዊ ስርዓት ጥሩ ነው። አንድ ሁሉንም የሚወክል ፕሬዝዳንት በህዝብ ሁሉ ቢመረጥ አገራዊ አንድነትን ለማጠናከር ይበጃል የሚሉና ተመሳሳይ ሐሳብ ያላቸው አብዛኛው ህዝብ ሆነ የፖለቲካ ኃይሎች የማይቃወሟቸው ግን ምርጫውን የበለጠ ተወካካሪና ዲሞክራሲውንም ስር እንዲሰድ የሚረዱ አንቀጾች ሊኖሩ ስለሚችሉ ከምርጫው በፊት እንደነዚህ አይነት አንቀጾች ላይ ተነጋግሮ መወሰን ጥሩ ይሆናል። አንዳንዶቹ አንቀጾች ደግሞ ቢቀየሩ ለሀገር አንድነትና ለዘላቂ የተረጋጋ የፖለቲካ ማህበረሰብ ለመፍጠር ጥሩ መሆናቸው ቢታመንበት ለጊዜው በጣም ስሱ የሆኑ ጥያቄዎች ስለሆኑ በመጀመሪያ የጨዋታውን ህግ ካስቀመጥን በኋላ ዴሞክራሲያዊ ባህል በተወሰነ ደረጃ ከገነባን በኋላ ከስሜት ወጥተን ለምክንያታዊ ውይይት ራሳችንን ማስገዛት ከለመድን በኋላ በፖለቲካ ውይይት መፍታት የማንችላቸውን ጉዳዮች ያለ አድሎ በህግና በጠንካራ መሰረት ላይ የቆሙ አጠቃላይ ሰላማችንና ሀገራዊ ደህንነታችንን ባስጠበቀ መልኩ ለመፍታት የሚያስችሉን ሁላችንም የምናከብራቸው ተቋማት በጠንካራ መሰረት ላይ ከቆሙ በኋላ የምንመጣባቸው ጥያቄዎች ይሆናሉ። ነገር ግን እነኚህንም ቢሆን በሂደር ስናስቀምጣቸው በኋላ እነኝህን ጥያቄዎች በምርጫው አሸናፊ ፍላጎት ላይ እንዳንተዋቸው ከአሁኑ ቢቻል ጊዜ ቆርጠን ወደፊት እንደምናያቸው ወስነን ማለፉ ጠቃሚ ይሆናል። በአጠቃላይ በዚህ ጊዜ የግድ መመለስ ያሉብንን የሀገራችንን ፖለቲካ የሚመራባቸውን ህጎችንና እነኝህን ህጎች ለሁላችንም በእኩልነት ለማስከበር የሚረዱ ጠንካራ ተቋማትን የመገንባት ጥያቄዎችን ነቅሰን አውጥተን እነሱ ላይ ተረባርበን ቀሪ ጉዳዮቻችንን ወደፊት በምናስቀምጠው የጊዜ ሰሌዳ በሰለጠነ መንገድ ለመፍታት ተስማምተን ለማለፍ የሚያስችል ትዕግስት መላበስ ይኖርብናል። በእነኚህ ስሱ ጉዳዮች ላይ የምናደርጋቸውን ውይይቶች ከአሁኑ መጀመር እንችላለን። በእነኚህ ጉዳዮች ላይ ስንወያይ ደግሞ ከሌሎች የፖለቲካ ጥያቄዎችን በበለጠ በጣም በጥንቃቄ ለረጅሙ በማሰብና ከጊዜያዊ የፖለቲካ ስሌት በራቀ መልኩ የኔ ወገን ነው የምንለውን ለማስጮህና በስሜት ለመጋለብ ሳይሆን ለዘላቂው ለሀገራችን የሚበጀው የቱ ነው በሚል ክፍት ልቦና መወያየት ይጠበቅብናል። በአንድ የፖለቲካ ማህበረሰብ ውስጥ የምንኖር ሰዎች We'll be right back.